ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምናላችሁ በትላንትናው እለት እንግዲህ በሞጣ ከተማ በአራት መስጊዶች ላይ የእሳት የማቃጠል አስደንጋጭና በጣም አስከፊ አሳዛኝ ሂደት ተከስቷል። ይህንን በተመለከተ የአማራ ክልል በምስራቅ ጎጃም ዞን ሞጣ ከተማ የስለተፈጠረው ጉዳይ ከዛ ቦታ መረጃ ወጥቷል። ይህ መረጃም በሞጣ ከተማ በሃይማኖት ተቋማት ላይ በተፈጸመው ድርጊት ማዘኑን ድርጊቱንም እንደሚያወግዝ የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ማሳወቁን ተዘግቧል። ዛሬ የአማራ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት የሆኑት ሼክ ሰኢድ አህመድ በጽህፈት ቤታቸው ትላንት በመስራቅ ጎጃም ዞን ሞጣ ከተማ አስተዳደር በሃይማኖት ተቋም ላይ የተፈጸመውን የቃጠሎ ድርጊት አስመልክተው መግለጫ ሰጥተዋል። ታህሳስ 10 ቀን 2012 ዓ.ም ተመረጠ በምስራቅ ጎጃም ዞን ሞጣ ከተማ አጸያፊ ተግባር መፈጸሙን ፕሬዝዳንቱ ተናግሯል። በሞጣ ከተማ አስተዳደር የሚገኙ አራት መስጂዶች መቃጠላቸውንና የሙስሊም ሱቆችና ድርጅቶች ላይ ዝርፊያ መፈጸሙንም ገልጸዋል። በተፈጸመው ድርጊት የተሰማንን ሐዘን እንገልጻለን ያሉት የእስልምና ጉዳዮች ምክር ቤት ፕሬዝዳንት አጸያፊ ድርጊቱንም እናወግዛለን ብለዋል። ፕሬዝዳንቱ ድርጊቱ ከኢትዮጵያ ባህል ያፈነገጠ ተግባር መሆኑንም አንስተዋል። መንግስት ድርጊቱን በፈጸመው አካላት ላይ አፋጣኝ እርምጃ እንዲወስድ ሼህ ሰኢድ አህመድ ጠይቀዋል። ህዝበ ሙስሊምና ክርስቲያኑ ተደራጅቶ የሃይማኖት ተቋማትን እንዲጠብቅም ጥሪ አቅርበዋል። መንግስት ለሁሉም ቤተ እምነቶች ተበቃና ከለላ እንዲያደርግም አሳስበዋል። ህዝቡ ተመሳሳይ ድርጊት የሚፈጽሙ አካላትን ማጋለጥ እንደሚገባውም አስገንዝበዋል። ከዚህ በፊት የመስጂድ ቃጠሎና ሌሎች የተከሰቱ አደጋዎችን መነሻ በማድረግ በሞጣ ከተማ ተበቃ እንዲደረግ ለጸጥታ አካሉ አሳውቀው እንደነበርም ሼህ ሰኢድ አህመድ ገልጸዋል። ከዚህ ቀደም ደቡብ ጎንደር እስቴና ምስራቅ ጎጃም ቢቸና መስጂዶች ተቃጥለው ህጋዊ እርምጃ እንዳልተወሰደ በመግለጫቸው ማስተውሰዋል። በሞጣ ከተማ የክርስቲያኑና የሙስሊሙ ማህበረሰብ ግንኙነት እየተጠናከረ ነው። ድርጊቱም የሞጣ ከተማ ነዋሪዎችን አይወክልም ያሉት ፕሬዝዳንቱ ድርጊቱ የክርስቲያኑንና የሙስሊሙን አንድነት ለመበታተን የሚፈልጉ አካላት የፈጸሙት መሆኑን አስገንዝበዋል። እንግዲህ ይህንን መስጊዶች መቃጠል መጀመሪያ ዜናውን የተሰማው ትላንትና ማታ አካባቢ በኡስታዝ አቡበከር አህመድ በኩል ነበር። ኡስታዝ አቡበከር አህመድ በፌስቡክ ገጹ ላይ ባወጣው መረጃ እንዲህ ብሎ አስፍሮ ነበር። በምስራቅ ጎጃም ዞን 2 እጁ አነሴ ወረዳ ሞጣ ከተማ አስተዳደር ዛሬ አመሻሽ ላይ ወደ 1 ሰዓት ተኩል ትላንት ማለት ነው ጀምሮ በከተማዋ በሚገኙ የታላቁ ጀሚኡል ኸይራት መስጂድና ሌሎች ሁለት መስጂዶች ላይ የማቃጠል ተግባር መፈጸሙ ታውቋል ይላል። ምክንያቱም በውል ባይታወቅም ሁኔታው በጥንታዊ የጊዮርጊስ ቤተክርስቲያን ላይ ቃጠሎ መድረሱን ተከትሎ እየደረሰ ያለ ይህ መስጂዶችን የማቃጠል አጥፊ አካሄድ እጅግ በጣም አስደንጋጭም አሳዛኝም ነው ብሎ ነበር። በከተማዋ ከፍተኛ የተኩስ ድምጽ እንደሚሰማና ከአካባቢው መረጃውም እንደደረሰው ጠቅሷል ኡስታዝ አቡበከር። በሱቆችም ዝርፊያዎች እየተካሄዱ እንደሆነና በሰዎችም ላይ አደጋ ደርሷል እንደተባለና መረጃ እንደደረሰው ገልጾ ጽፎ ነበር ኡስታዝ አቡበከር። የሁለቱ እምነት ተከታዮች በከተማዋ ለአልፍ ዓመታት ፍጹም ሰላማዊ በሆነ መልኩ እንደሚኖሩ እየታወቀ በዚህ መልኩ መስጂዶችን መድፈርና ነዋሪዎችን ግጭት ውስጥ እንዲገቡ ለማድረግ የሚደረገው ሁኔታ በአስቸኳይ ሊቆም ይገባል ብሎ አቋሙን ገልጿል። የሚመለከታቸውም የመንግስት አካላት ሁኔታው ከዚህ የከፋ አደጋ ከመድረሱ በፊት ሊያስቆሙትና ለደረሰው ውድመት ተገቢውን ካሳ በመክፈል አጥፊዎችንም በመለየት ለህግ ሊያቀርቧቸው ይገባል ብሏል። በክልሉ ከዚህ በፊት በቢሸናና እስቴ በደረሰው አደጋ የክልሉ አስተዳደር አጥፊዎችን ተከታትሎ ለህግ ባለማቅረቡ ምክንያት ጥፋቶች መስፋፋታቸውንና የማህበረሰቡ ሆደ ሰፊነት እየተፈታተነ እንደሆነ የክልል መስተዳደሩ በመገንዘብ አሁን የተፈጠረውን ውጥረት ከዚህ የከፋ አደጋ ከመድረሱ በፊት ሊቆጣጠረው አጥፊዎችንም በአስቸኳይ በቁጥጥር ስር ሊያውል ይገባል የሚል መልእክት አስተላልፎ ነበር። የትራንስ
የትራንስፖርት ሚኒስትሯ ዳግማዊት ሞገስም በዚህ ጉዳይ ላይ ከሰዓታት በፊት አንድ አቋማቸውን አውጥቷል። ባወጡት የፌስቡክ ጽሁፋቸው እንዲህ ብለው ነበር፣ የእምነት ተቋማት ላይ የሚደርሰውን ጥቃት ለማውገዝ ሰው መሆን ብቻ በቂ ነው ብለዋል። ሃይማኖትንና ብሔርን መሰረት ያደረጉ ግጭቶች ወደማያባሩ ቀውስ ውስጥ ሊከቱ እንደሚችሉ ይታወቃል። በመሆኑ በቤተ ክርስቲያን፣ በመስጂድና በተለያዩ የእምነት ተቋማት ላይ የሚደርሰውን የተቀነባበረ ሴራ በመገንዘብ ችግሩን በሰከነ መንፈስ ማክሸፍ ይገባል ብለዋል። አረመኔያዊ ድርጊት በመፈጸም የሚሳተፉ አካላትን ለይቶ ለህግ ማቅረብ ለነገ የማይተው ጉዳይ ነው ብለው ይህንን መልእክታቸውን በፌስቡክ ገጻቸው ላይ አስቀምጠዋል። በዚህ ጉዳይ ላይ እንግዲህ ሁለት ጽንፍ ያዙ አካላት ጉዳዩን ወደ ህዝበ ክርስቲያንና ህዝበ ሙስሊም ለማውረድ የሚያደርጉት ጥረት አለ። እነቱን ለመናገር የቤተ ክርስቲያኖች ሲቃጠሉ መስጂድም ሲቃጠል ያቃጠሉት ግለሰቦች ናቸው እንጂ ያንን የሃይማኖት ተቋም የሚወክሉ ግለሰቦች አይደሉም። ያም የሃይማኖት ተቋም እነዚህን ሰዎች በግልጽ ሊያወግዝ ይገባዋል። በዚህ ጉዳይ ላይ የኦርቶዶክስ ቤተ ክርስቲያን የሚሆን የተለያዩ ሃይማኖት ተቋማት አቋማቸውን ማውጣትና መናገር አለባቸው። በዚህ አይነት ጊዜ እንደዚህ አይነት ጸያፍ የሆነ ተግባር ሲፈጠርና የህዝብን ሰላም ሊያውክ የሚገባ ነገር ሲመጣ ህዝቡ በአንድ ላይ ማውገዝ ማጋለጥ ይገባዋል። እኛ በተደጋጋሚ ቤተክርስቲያን ላይ በደረሰው መቃጠልና በህዝበ ክርስቲያኑ ላይ በደረሰው ሰቆቃ ብዙ ጊዜ ዘግበናል። ይህ ነገር ግን ሙስሊምም ላይ ሲደረግ አንናገርም ማለት አይደለም። ይሄ ያልተገባ እጅግ ጸያፍ የሆነ ተግባር ነው የተፈጸመው። ይህን ያደረጉ ሰዎች በፍጥነት የክልሉ መንግስት በቁጥጥር ስር አውሎ ህግ ላይ ሊያቀርባቸው ይገባል። እንደዚሁም የተቃጠሉት መስጂዶችን ደግሞ የካሳም ይሁን የተለያዩ ነገሮች ሊደረግላቸው ይገባል። በዚህ ጉዳይ የተጎዱ ሙስሊም ወንድሞቻችንም ትክክለኛው ካሳ ሊሰጣቸውና መንግስትም አለሁላችሁ ሊላቸው ይገባል። በተረፈ ግን ጉዳዩን ወደ ህዝብ ለህዝብ ጥል፣ የሃይማኖት ጥል ለማድረግ የሚካሄደው አካሄድ ጥሩ አይመስለንም። አሁን በተደጋጋሚ የሚታዩ ነገሮች ናቸው። በደቡብና በኦሮሚያ ክልል ቤተ ክርስቲያኖች በተደጋጋሚ ተቃጥለዋል። አሁን ደግሞ በአማራ ክልል አጸፋዊ ነገር እንዲመስል አድርገው የሚያስቡ ሰዎች ካሉ እንግዲህ መበታተንን ዓላማ ያደረጉ ሰዎች ካሉ ያንን ነገር ማጋለጥ ነው። መንግስት ከምንጊዜውም በላይ ትልቅ ኃላፊነት ያለበት ጊዜ ላይ ነው በአሁኑ ሰዓት ያለ ነው ማለት። እንደዚህ አይነት የሰውን ሃይማኖት ማንነቱ ላይ የሚመጡ ትንኮሳዎች በጣም ወደማንፈልገው አዘቅት ውስጥ ሊከቱን እንደሚችሉ ሁሉም ሊረዳ ይገባል። አሁን የመስጊዴ የተቃጠለ ቤተክርስቲያን የተቃጠለ ብሎ የሚነሳውን ምስኪን ህዝብ ያልፈለገው ግጭት ውስጥ እንዲከቱ የሚያደርጉ ትንኮሳዎች ይኖራሉ። አሁን በተገቢ መልክ በሰላማዊ ሰልፍም ይሁን በምንም ድምጽ ማሰማትና ይሄንን ነገር ላንዴና ለመጨረሻ ጊዜ እንዲቆም ማድረግ ይገባዋል። ህዝበ ክርስቲያኑም ህዝበ ሙስሊሙም ህዝበ ክርስቲያኑም ይህ አንድ ላይ እጅ ለእጅ ተያይዘው ትክክለኛ የሆነውን መልእክት ማስተላለፍ ይገባቸዋል እና ይህ በጣም አስከፊ ነው። ሁላችንም ሙስሊም ወንድም ቤተሰብ ያለን ሰዎች ነን እና ይህ ነገር ወንድሞቻችን ላይ ራስ የተፈጠረው ነገር ራሳችን ላይ እንደተፈጠረ ነገር አርገን ልናየው የምንገባ ነገር ነው። እንግዲህ ይሄ ነገር በእንጭጩ ከዚህ በላይ ሌላ ነገር ሳይመጣ መንግስት ተቆጣጥሮ ጉዳዩን ለህግ አቅርቦ ሊያሳዩ ይገባል። እንግዲህ እንደዚህ አይነት ትክክለኛ ድምጾች ወጥተው ደግሞ ሰላማዊ ሰልፍም ተደርጎ ድምጻቸውን አሰምተው እንደዚህ አይነት ነገር ደግሞ እንዳይመጣ ማድረግ አለባቸው። አሁን እዚህ ጋር ያንን ለማስተላለፍ እንወዳለን ያለው ዘገባና በአሁኑ ሰዓት እንግዲህ በመንግስት በኩል በአማራ ክልል በኩል የወጣው መረጃ ይሄ ነው። እና እንግዲህ ይህንን መልእክት ልናስተላልፍ እንፈልጋለን። በዚህ ጉዳይ ሀዘናችንን ለመግለጽ እንወዳለን። ለሙስሊም ወንድሞቻችን አለሁላችሁ ልንላቸው እንደሚገባ ለማስተላለፍም እንወዳለን። ይህንን ጉዳይ ፈጸሙ ፍርድ ላይ ቀርበው የምናይበት ጊዜ ቅርብ እንዲሆን እንመኛለን፣ እንዲጽናኑም እንመኛለን። እናመሰግናለን ስላዳመጣችሁን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።
ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።